አሐዱ አምላክ አሜን። የዘላለም አምላክ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግናለን። እግዚአብሔር ሆይ ለዚህ ምሽት ለዚህ ጊዜ ስላደረስከን ደግሞም እንደገና በእግሮች ስር ተቀምጠን እንድንማር ስለረዳን እናመሰግናለን። ቀኑን ጊዜውን አሳልፈህ እግዚአብሔር አምላክና አባት ሆይ በአንተ ፊት እንድንቆይ ጌታ እግዚአብሔር ሆይ ያረከን አንተ ነህና እናከብርሃለን፣ ከፍ እናደርግሃለን። አባት ሆይ በመካከላችን ተገኝ። አባት ሆይ ወደ ቃልህ እንድንመጣ የረዳህን አንተ ነህ። ደግሞ ቃልህ እንድናስተውል ደግሞ እርዳን። አምላክና አባት ሆይ ከቃልህ የተነሳ አንተን እንድናውቅህ አውቀንም ደግሞ የሚገባውን አምልኮ ምስጋና እግዚአብሔር ሆይ እንድንሰጥ ደግሞም ጌታ እግዚአብሔር ሆይ ከዚህ ከክፉ ዓለም የምናመልጥብህ እግዚአብሔር ሆይ ቅዱስ ቃልህ ነውና አምላክና አባት ወይ በቃልህ እንድንበረታ በቃልህ ወደፊት እንድንመጣ በቃልህ እንድንቆይ እርዳን። ሐዋርያት ቅዱሳኑ እንግዲህ እንደተናገረችው ቃሉና መንፈሱ አይለያዩም። አብረን በተጓዳኝ ነው የምንወስዳቸው። ቃሉና መንፈሱን በአንድነት ነው የምናያቸው። እያየናቸውም ያለው በዛ መልኩ ነው። ምናልባት እሱ ላይ በደንብ ረገጥ አድርገን እንድናይ ይፈልጋለሁ። ምክንያቱም እንደምታውቁት ኑሯችን ሁልጊዜ ዛሬ ጥሩ ነገር ይሰማናል፣ ነገ ጥሩ ነገር አይሰማንም። ዛሬ በኃጢያት ላይ ጀግኖች እንሆናለን፣ ነገ በኃጢያት እንወድቃለን። ዛሬ በምስጋና ወደፊቱ እንደርሳለን፣ ነገ ደግሞ የሆነ ነገር በቃ ሁኔታችን ውሏችን የሆነ የተረበሸ ይሆንና ደግሞ እንደገና ደግሞ አንቀርብም። እንዲህ አይነት ስሜት በሚፈራረቅበት ዓለም ውስጥ ስለሆነ ያለ ነው። ቃሉና መንፈሱ እንዴት በዚህ አይነት መልክ ላሉ የሰው ልጆች እንዴት እንደሚረዳ በደንብ በእኔና በእናንተ ልብ ውስጥ እንዲቀመጥ ፈልጋለሁ። እንዴት እንደሚረዳን ከቃሉና ከመንፈሱ አንጻር በተለይ በተለይ መንፈስ ቅዱስ ስለ መንፈስ ቅዱስ በጣም የጠለቀ እውቀት የለንም። ለምን? ሁልጊዜ ሰዎች የመንፈስ ቅዱስን ሐሳብ የሆነ ዝርው ሐሳብ አርገው ስለሚያስቡት ወይም መንፈስ ቅዱስን ዝርው ኃይል አርገው ስለሚያስቡት አብና ወልድ ላይ ነው ፎከስ የሚያደርጉት። ግን መንፈስ ቅዱስ የራሱ አካል እንዳለው እንኳን ብዙ ጊዜ ትኩረት አይደረግምና ያ ብቻ ሳይሆን አሁን መንፈስ ቅዱስ ለቤተ ክርስቲያን ተሰጥቶ ክርስቲያኖችን የሚመራ እሱ እንደሆነ ግን በእኔ ውስጥ መንፈስ ቅዱስ በባለ 50 ወርዷል ተባለ። የቤተ ክርስቲያን ልደቷ ነው ተባለ። በቤተ ክርስቲያን እንድናገለግል የሚያደርገን እሱ ነው። እንድንዘምር የሚያደርገን እሱ ነው። እንድናመሰግን የሚያደርግ እሱ ነው። ሁሉን ነገር እንዲያደርግ የሚያደርገን እሱ ነው። እርሱ ሆኖ ሳለ ነገር ግን ብዙ ትኩረት ሰተነው እኛም የመንፈስ ቅዱስን አገልግሎት ልንጠቀምበት ብዙ ስንጠቀምበት አንታይም። በአብዛኛው ክርስቲያን ጉድለታችንና ድክመታችን ያ ነው። ከእግዚአብሔር ጋር እንድንኖር የሚያደርገን መንፈስ ቅዱስ ምን አይነት ኃይል እንደተሰጠን ብናውቀው በጣም እንጠቀምበት ነበር ለማለት ፈልጌ ነው። እና እግዚአብሔር መንፈሱንና ቃሉን ነው አብሮ
የሰጠን ማለት ነው ሲሰጠን እና እነዚህን እዚህ ነገር ላይ ትኩረት እናደርጋለን። ምናልባት ዛሬ እንደገና የሚቀጥለው ሳምንት ድረስ እሱ ላይ ነው ትኩረት እናደርገው። ምናልባት ካልጨረስ ነው ቀጣዩንም እሱ ላይ ነው ትኩረት እናደርገው ማለት ነው። እንድታዩት የሰጠኋችሁ ጥቅሶች ነበሩ ባለፈው ሳምንት ምናልባት ካስታወሳችሁ። ዘዳግም 33ን እንድታዩልኝ ጠይቂያችሁ ነበር። አንደኛ ቆሮንቶስ ምዕራፍ 3ን ቁጥር 1 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ያሉትን ሐሳቦች እዩልኝ ብያችሁ ነበር። መንደርደሪያ ስለ ቃሉና መንፈሱ ሞር መንደርደሪያ የሚያረግ ነገር እናገኛለን። የተያያዘ ሐሳብ ከዚህ በፊት ተተነጋገርነው ትዝላችኋል። መስቀሉን ተሸክሞ የሚከተለኝ ባይሆን ለኔ ሊሆን አይገባውም፣ የሚከተለኝ ባይኖር ለኔ ሊሆን አይገባውም፣ ስለዚህ መስቀሌን ተሸክሞ ይከተለኝ፣ የማይከተለኝ ግን ለኔ ሊሆን አይገባም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው በዛ ውስጥ መስቀሉን ተሸክመን እንዳንከተለው ያደረጉን ነገሮች ምንድን ናቸው? ጌታችን ምሳሌ አስቀምጧቸዋል። ምንድን ነው? ከሱ ይበልጥ የምንወደው ነገር፣ ያ የሚያስከፍለን መስቀል፣ ያ መስቀላችን ነው። ከሱ ይበልጥ የምንወደው ከኔ ይበልጥ ብሎ ያስቀመጠው በንጽጽሩ ሲያስቀመጠው ልጅን፣ ሚስትን፣ ራስን፣ ራሳችንን፣ አባትና እናትን። ምክንያቱም እነዚህ በጣም የምንወዳቸው ነገሮች ስለሆኑ እነዚህ በምንወዳቸው ነገሮች ላይ ነው እግዚአብሔር አምላካችን ትኩረት አድርጎ መድኃኒታችን ኢየሱስ ክርስቶስ እየነገረን ያለው። ለኔ ሊሆን አይገባውም ማለት ከእናቱና ከአባቱ ይበልጥ እናቱና አባቱን አይውደድ አይደለም ያለው፣ ይበልጥ ከኔ ይበልጥ ነው ያለው። በንጽጽር ያስቀመጠው ከኔ ይበልጥ ብሎ ነው። ራሱን እንኳን ባይጠላ ይላል። ስለ መጥላት እያስተማረ አይደለም፣ መጥላትን አይደለም እየተናገረ ያለው። በመስቀል ትርጓሜ ስለ መብለጥና ማነስን ነው እየተናገረ ያለው። ባይጠላ የሚለው ጥላቻን አይደለም። በመስቀሉ አካሄድ የጥላቻውን ሐሳብ ሳይሆን የሚይዘው የመብለጥን ሐሳብ ነው የሚይዘው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው በትክክል በቃ ሊወደው በልብ ውስጥ ያስቀመጠው ነገር ነው እየተናገረ ያለው። እነዚህ ያሉን ነገሮች ሲሆኑ በሌላ ስፍራ ላይ ደግሞ እንደ ጌታ ሰዎች ደግሞ የሚከተሉት ገንዘብን ደግሞ ለሁለት ጌቶች መከተል አትችሉም፣ ለሁለት ጌቶች መገዛት አትችሉም ሲል እንሰማዋለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህ ትኩረት ያደረገባቸው ነገሮች በጣም ከልባችን ጋር የተሳሰሩ ነገሮች ስለሆኑ ይህንን ነገር ከዚህ ነገር እንድንወጣ የሚያደርገን ነገር ምንድን ነው? ለእርሱ እንድንታዘዝ የሚያደርገን ነገር ምንድን ነው ያለን እንደሆነ የመንፈስ ቅዱስ አይደል? አሁን ሰዎች ወይም የእግዚአብሔር ሰዎች እንዴት እግዚአብሔርን ያገለግሉት እንደነበረ ዘዳግም ምዕራፍ 33ን አውጡልኝ እስኪ። እሱን እዩት ብያችሁ ነበር። ምናልባት የሚያነብ ሰው ካለ በጣም ደስ ይለኛል። ዘዳግም ምዕራፍ 33 ቁጥር 8 እስከ ቁጥር 11 ድረስ። ዘዳግም ምዕራፍ 33 ዘዳግም 33 ከቁጥር 8 እስከ 11። እሺ፣ ወይ ዘዳግም ምዕራፍ 33 ስለ ሌዊም እንዲህ አለ፣ ቱሚምህና ኡሪምህ ለቅዱስ ሰው ነው። በማሳህ ለፈተንከው በመሪባ ውሃም ለተከራከርከው ስለ አባቱና ስለ እናቱ አላየሁም ላለ ወንድሞቹንም ላላስተዋለ ልጆቹንም ላላወቀ ቃልህን አደረጉ፣ ቃል ኪዳንህም ጠበቁ። ፍርድህንም ለያዕቆብ ሕግህንም ለእስራኤል ያስተምራሉ። በፊትህ ዕጣንን በመሰዊያህም የሚቃጠል መስዋዕት ይሰዋሉ።
አቤቱ ሀብቱን ባርክ፣ የእጁንም ስራ ተቀበል። የሚነሳበትንም ወገብ ውጋው፣ የሚጠሉትም አይነሱ። ቃልዎት ያሰማልን፣ ይበቃናል። የሚቀጥለው ስለ ቢንያም ነው። ስለ ሌዊ ባለፈው ትዝ ይላችኋል፣ እግዚአብሔር በብሉይ ኪዳን እንዴት ይመራቸው እንደነበረ ካነሳ ነው ሀሳብ አንዱ። ቱሚም እና ኡሪም ወይም ኡሪም እና ቱሚም ናቸው፣ ብርሃንና እውነት ብለናል። ኡሪም እና ቱሚምን የእግዚአብሔርን ፈቃድ የሚያውቁበት የእግዚአብሔርን ምሪት የሚያውቁበት የሚረዱበት ነገር ነው። ይሄንን ኡሪም እና ቱሚምን የሚይዙት ግን እነማን ናቸው ብለናል? ካህናቱ ብቻ ብለናል። በካህናት ደረት ላይ የሚሆኑ ድንጋዮች ናቸው፣ በኪስ ውስጥ የሚቀመጡ። ኡሪም እና ቱሚም ሊይዙ የሚችሉት ካህናቱ ብቻ ናቸው። ካህናቱ ደግሞ የተመረጡት ከየት ወገን ነው ተባለ? ከሌዊ ወገን ነው። ስለዚህ ሌዋውያን ናቸው። አሁን ከሌዊ ወገን ለእግዚአብሔር ክብር የተለየው ይሄ ካህን ምን አይነት ባህሪ ነበረው የሚለውን ነገር ነው የሚያሳየን ያለ። እንዲህ አለ፣ ለቅዱስህ ሰው ነው አለ። ለቅዱስህ ሲል አንተ ለለየኸው ለማለት ነው። ቅዱስ ማለት የተለየ ማለት ነው። ስለዚህ ለቅዱስህ ሲል ለለየኸው እያለ ነው። ለቅዱስህ ሰው ነው አለው። አንተ ለይተው በዚህ ጉዳይ ላይ እንዲያገለግሉ ላረካቸው፣ ለለያቸው ፊገር ላረካቸው፣ ህዝብህን እንዲመሩ ላረካቸው፣ መንጋህን እንዲጠብቁ ላረካቸው፣ መንጋህን እንዲጠብቁ ህዝብህን እንዲመሩ ያረካቸው አንተ ነህ። ነገር ግን መንጋህን እንዲጠብቁና ህዝብህን እንዲመሩ መቻልን በውስጣቸው የምታደርግ አንተ ነህ፣ የምታስችል አንተ ነህ። አንተ ካላስቻልካቸው በስተቀር መንጋውን ይበትናሉ፣ ህዝቡን ይበድላሉ። ስለዚህ አንተ ይሄ የለየኸው ሰው አለ። ሙሴ ነው እየጻፈ ያለው ይህንን ነገር። አንተ የለየኸው አለ ሳይሞት በፊት ነው ልጆቹንና በየዘርፉ በየመደቡ ያሉትን ፊገር የሆኑትን እየባረከ ነው ያለው ሙሴ። ሌዊን ሲባረከው እንዲህ አለ፣ ለቅዱሱ ሰው ነው አለ። ምኑ? ቱሚምና ኡሪምህ። ስለዚህ ለለየኸው፣ ለዛ አንተን ሊያገለግል ለለየኸው ነው አለ። ስለዚህ ለለየኸው ስለሆነ አለ በማሳ ለፈተንኸው፣ በመሪባዋም ለተከራከርኸው፣ በዛ ውስጥ ሁሉ እንዲያልፍ በመሪባ ውሃ በመጣው ችግር፣ ህዝቡ በጮሁበት ጩኸት፣ በሆነው ነገር ሁሉ ይሄንን ነገር የአንተን ፈቃድ እንዲመራበት ያረከው ይሄን ሰው ቱሚምና ኡሪምህን እንደሰጠው ብርሃንና እውነትህን እንደሰጠው ለሱ ይሁንለት። ያ ብርሃንና እውነት እሱን ይምራው፣ ምክንያቱም እሱ መንጋውን የሚመራ ስለሆነ መንጋውን የሚያገለግል ስለሆነ አለና ቁጥር 9 ላይ ስለ አባቱና ስለ እናቱ አላየሁም ላለ አባትና እናቱን ትቶ ነው አንተን የተከተለው። አባትና እናቱ ወዶ ከአባቱና እናቱ ጋር አልቆም ወይም አልቆየም ወይም አልሄደም። ነገር ግን አንተን አስበልጦ አባትና እናቱን ትቶ ለአንተ የተለየ ሆኗል። ስለዚህ ኡሪም እና ቱሚምን ከእሱ አትውሰድበት፣ ብርሃንና እውነት ይከተለው። እሱ ካልሆነ የሚያግዘው ነገር የለም። እግዚአብሔር ካህናቱ አባቶቻችን እንደዚህ ይምራቸው። በእውነት እግዚአብሔር እንደዚህ በቃ ለለያቸው እንደዚህ ለይቶ እዛ ጢሞቴዎስ ላይ የተጻፈው ነገር በእነሱ ላይ የማይከሰት ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ለስራና ለኑሮ ብቻ የሚኖሩ
ለእግዚአብሔር ክብር የማይኖር እግዚአብሔር እንዲያገለግሉ ባረጋቸው ነገር ላይ ግድ ለማይሰጣቸው ሙያተኞች ላላቸው እረኛ ሊሆኑ ይገባል ላላቸው እግዚአብሔር በእውነት ካህናቱን ሁሉ ይጠብቅ በመንፈሱና በሐሳቡ እሱ እንዲመራቸው እንጸልይ። መጸለይ አለብን። ለካህናት አባቶቻችን መጸለይ አለብን። ወገኖቼ ይሄ በልማድ ይሄ በቤተሰብ ይሄ በፍላጎት የሆነ ነገር አይደለም። እግዚአብሔር በዚህ ነገር አይቀልድም። እሱን መንጋውን በመንፈስ ቅዱስ ሐሳብ እንድንመራው በፍቅር እንድንመራው ወደ እግዚአብሔር ቃል እንድናመጣው የኔ ዘር ነው ብሎ ዘሩን መርጦ ሌሎች ላይ ሌላ ችግር እንዳይፈጠር ምክንያቱም እናትና አባቱን ተተዋል ተብሏል ለሌዊውስያ ከእናትና ከአባት የሚበልጥ ነገር የለም። ስለዚህ ትቶሱን ተከትሎታል። ስለዚህ በዘር በወገን ሌሎች መበደን ፍጹም በእግዚአብሔር ፊት ኃጢአት ነው። በእንዲህ አይነት መልክ እግዚአብሔር እኛን አያውቀን። ስለዚህ ምን አለ ቁጥር 9 ስለ አባቱና ስለ እናቱ አላየሁም ላለ እናቱና አባቱን ብቻ አይደለም ወንድሞቹንም ላላስተዋለ በቃ አንተ ብቻ ነህ ብሎ እግዚአብሔርን አስበልጦ ልጆቹንም ላላወቀ እንግዲህ ልጅ በጣም በጣም የሚወደድ ነገር ነው። እውነቴን ነው ብላችሁ በጣም ልብን የሚወስዱ ናቸው ልጆች ማለት እና ልባችንን የሚወስዱ ልጆች ከእግዚአብሔር ጋር ንጽጽር ቢመጣልን እንፈተናለን አይደል? አብርሃም ተፈትኖ አልፏል። በዚህ ልጅን ለመስዋዕትነት አቅርብ ተብሎ ምንም እንኳን አብርሃም በገዛ ሐሳቡ ቢሄድም እግዚአብሔር በዛ ሐሳብ አልተስማማም። ስለዚህ የራሱን ሐሳብ ነው እግዚአብሔር ያቆመው። እግዚአብሔር ይመስገን። በኋላ እወላችሁ ልጆቹንም ላላወቀ ቃልህን አደረጉ ቃል ኪዳንህን ጠበቁ። ስለዚህ አስበልጣዋል ነው አንተን አስበልጣው ተከትለውሃል። ስለዚህ ይሄንን ክብር አትሰድባቸው አንተም ብለው ነው የተጠጉት። ኦሪምናቱም የመንኮሰርክባቸው ምንም ነገር የላቸውም ነገራቸው ሁሉ ትተው ነው አለኝ የሚሉትን ነገር ሁሉ ትተው ነው የተከተሉት። እንዴት ነው ሊከተሉት የቻሉት ያለ እንደሆነ ኦሪምናቱም የሚሰጣቸው ብርሃንና እውነቱ እንዲመራቸው በብርሃን እንዲያዩ አጥርተው እንዲያዩ በእውነት እንዲጓዙ እውነትን እንዲገልጡ እውነተኞች እንዲሆኑ ለሌሎች ብርሃን እንዲሆኑ እንዲህ አድርጓቸዋል። ይሄ ኦሪምናቱም ብርሃንና እውነት የእግዚአብሔር እውነት እና ብርሃን በቃሉና በመንፈሱ ይገለጣሉ እና ያቸዋል። ይሄ ሆኖ ሳለ እግዚአብሔር ሙሴን ደግሞ በጣም ሲመርቀው እንዲህ አይነቱ ምን አይነት በረከት እንደሚደርስለት በእንዲህ አይነቱ ሁኔታ እግዚአብሔር ለሚያገለግል ሕግን ለእስራኤል ያስተምራሉ አለ። በፊት ሕጣንን በመሰዋም የሚቃጠል መስዋዕትን ይሰዋሉ አለ። አቤቱ ወደነሱ ይሄንን ነገር ሲያረጉልህ አንተ ደግሞ አድርግላቸው እያለ ነው የሚመርቀው ሙሴ። ሀብቱን ባርክ የእጁንም ስራ ተቀበል የምንነሳበትንም ወገቡ ጋው በእሱ ላይ የምንነሳበት ጠላት ምክንያቱም በእርሱ ላይ የምንነሳ ጠላት እሱ ብርሃንና እውነትን ይዞ ስለሆነ ለሰዎች መልካም ነው። እንዴት በመልካም ሰው ላይ ጠላት ሊነሳ ይችላል ዲያብሎስ ካልሆነ? ስለዚህ ዲያብሎስ በዛ ነገር ተጠቅሞ ካልሆነ ሊሆን አይችልም። ስለዚህ እንዲህ አይነቱን ከርሱ አስወግድለት ጣልለት ነው እያለ ያለው። የሚጠሉትም አይነሱ
የሚገርም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ነው። የሚጸሉት አልተነሱ? ተነስተዋል። ጸባዩ የመስቀሉ ጸባዩ ስለሆነ ለሁሉ እንደሚመች መኖር አንችልም። መንፈሳዊ ስትሆኑ መንፈሳውያን ይወዷቸዋል፣ ዓለማውያን ግን ሊወዷቸው አይችሉም። ይሄንን ማወቅ አለብን፣ ይሄንን መገንዘብ አለብን። የትኛውም ዓለማዊ ነገር የሚመች አይደለም ለመንፈሳዊ ነገር። ከመንፈሳዊ ነገር ጋር አይሄድ። ምክንያቱም ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ህይወት ነው ተብሏል። ስለ ስጋ የሚያስቡ ስለ መንፈስ ከሚያስቡ ጋር አብረው ሊሄዱ አይችሉም። ምክንያቱም እነዛ ስለ ህይወት ያስባሉ፣ እነዛ ስለሚጠፋው ያስባሉ። ስለዚህ አብረው ሊሄዱ አይችሉም። እንደዚህ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 ላይ እሺ፣ አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 3 ቁጥር 1 እኔም ወንድሞች ሆይ የስጋ እንደመሆናችሁ በክርስቶስም ህፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም። ጥናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ ጳውሎስ ነኝ፣ ሁለተኛውም እኔ አጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? በቃ ካለት ያሰማልን። በጣም የሚገርም ነገር ነው። አሁን እዛ መንፈስ ውስጥ ገብታችሁ ዘዳግም መንፈስ ውስጥ ገብታችሁ ሙሴ የመከረውን ሐሳብ ላይ ይዛችሁ መጣችሁ አዲስ ኪዳን የሆኑ ሰዎች ጋር ስትመጡ የምታዩት ስሜት አለ። ይሄንን ስሜት ዘዳግም ላይ ያለውን ሰው ለመቅረጽ ሐዋርያው ጳውሎስ የሚናገረው ነገር አለ። እኔም ወንድሞቹ የስጋ እንደመሆናችሁ የምን እንደመሆናችሁ የስጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። መንፈሳውያን ብንሆን ለካ ሊናገረን የሚፈልገው ብዙ ነገር ነበር ማለት ነው። ለካ የሚጠቅመን ብዙ ነገር ነበረ። ስጋዊ እየሆንበት ተቸገርን። ለካ እግዚአብሔር መንፈስ ቅዱስ ብዙ ሊነግረን ፈልጎ ነበር። ስጋውያን እየሆንበት ተቸገርን። ስንነሳ ጸሎት አይታየንም። የስራችን ጸባይ፣ ውሏችን፣ የምናደርጋቸው ነገሮች፣ እቅዳችን ውስጥ ምን ያህሉ ጊዜ የጸሎት ጊዜ እቅድ ተሰጥቶታል? ምን ያህሉ ጊዜ ለእግዚአብሔር ቃል ጊዜ ተሰጥቶታል? አብዛኛው ክርስቲያኖች ከኔ ጨምሮ ፕሮግራም የምናደርገው ብዙ የስጋ ነገር ነው። የታደሉ ደግሞ እግዚአብሔር ይባርካችሁ፣ በመካከላችሁ ያሉ ደግሞ ስለ መንፈሳዊ ነገር የሚያስቡ ደግሞ አሉ። አብዛኛው ስትወስዱ ግን ክርስቲያኖች መንፈሳዊውን ነገር አስበው በዛ ነገር ለመኖር ሸክም ሲሆንብን ትመለከታላችሁ። ለምንድን ነው የሆነብን ያላችሁኝ እንደሆነ ነገራችን ሁሉ ስለ ስጋ ስለሆነ መንፈሳዊውን ነገር በምን በኩል እንስማው? አሁን ስለ ስጋ የምናስብ ከሆነ ስለ መንፈሳችን እያሰብን አይደለም ማለት ነው። ስለ መንፈሳችን ካላሰብን መንፈስ ቅዱስ ደግሞ በመንፈሳችን በኩል ነው የሚናገረው፣ የሚሰራው፣ የሚያደርገው፣ የሚያከናውነው። ስለዚህ ጳውሎስ ምን አለ? የስጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም። እዛ ደረጃ ላይ አልደረሳችሁም። ለምንድን ነው ያልደረስነው? ነገር ግን እንድትደርሱ አለ አልተውኳችሁም አለ።
ምን አደረክ ጳውሎስ? ያደረኩትማ አለ ወተት ጓትኳችሁ ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም። እስካሁን ድረስ ነው ያለን ያለው። ወተት የሚያስፈልገው ለህፃን ነው። ስለዚህ ለቃል ህፃናት ናችሁ ነው ያለን ያለው። ለቃል ህፃናት ከሆናችሁ የዲያብሎስን ተንኮል የዲያብሎስን ሽንገላ አታውቁትም። የዋሆች ናችሁ ለቃሉ ገና ልጆች ናችሁ። ስለዚህ ወተት ጓትኳችሁ በወተት ነው እስካሁን ድረስ እናንተን እየተንከባከኩ ያለሁት። ስጋውያን ናችሁና እስካሁን ድረስ ገና አትችሉም ማለት አሃ ለካ የስጋ መሆን ብዙ እንዳንችል የሚያረጉ መንፈሳዊ ኑሮዎች አሉ። መንፈሳዊነት አለ። ለምንድን ነው ብዙ ሰዎች ስለ መንፈስ ቅዱስ መንፈስ ቅዱስ የሚሰራውን ነገር ተናግሯል የእግዚአብሔር ቃል ግን በእኛ ህይወት ውስጥ እንዲሰራ ለማድረግ የፈቃደኝነት መግደል ይሁን የቃሉ ማለስ ይሁን ሌላ ይሁን ምናቆ ነገር የለም። ነገር ግን የእግዚአብሔር ቃል በሚነግረን መሰረት ግን ስጋውያን ናችሁ ነው የሚለው። አሃ ስለዚህ የእግዚአብሔር ቃል ስጋዊ መሆን ከሆነ ብዙ መንፈሳዊ ነገር እንዲጎልን ያረጋው በመንፈስ ቅዱስ ሐሳብ እንዳንጓዝ ያረጋን ነገር እሱ ከሆነ ስለዚህ ጳውሎስ ሊናገር ወደ አዘጋጀልን ነገር እንድንመጣ ስለ ስጋ ማሰብ ቀርቶ ስለ መንፈስ ማሰብ ሊኖርብን። አሁን ተመልከቱ ወገኖቼ መንፈሳዊ ለመሆን አራት ሐሳቦችን አንስተናል። ካራቱ ሁለቱ ቅዱስ ቃሉና ቅዱስ መንፈሱ አንድ ላይ ነው። አንዱ ካንዱ አይበልጥም አያንስም። ስለማያንስ ስለማይበልጥ ሁለቱ በአንድነት ነው የምናስገረው። ለምን ያላችሁኝ እንደሆነ ስለ መንፈስ ቅዱስ ያወቃችሁት በመንደን ነው በእግዚአብሔር ቃል እኮ ነው። ቃሉን የገለጠላችሁ ማን ነው? መንፈስ ቅዱስ እኮ ነው። ስለዚህ እነዚህ ሁለቱ አብረው የሚሄዱ ነገሮች ናቸው። በጣም አሳያችኋለሁ የእግዚአብሔር ቃል ውስጥ እንዴት የተጠነከረ ሐሳብ እንዳለው ቃሉን እንድንረዳ የሚያደርገን እንድናስተውል የሚያደርገን ቃሉና መንፈሱ በውስጣችን ሲሰራ ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? አንዱ ነው ጳውሎስ ነኝ ሁለተኛው ነው ያጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? ስለዚህ አትታነጹ። ሰዎች አለ ስጋ ለማለት ነው። ሰው ብቻ መሆን እግዚአብሔር ይጠብቀን ወደ ሙሉ ሰውነት እንምጣ። ወደ ሙሉ ሰውነት እንምጣ። ስለዚህ ሰዎች ብቻ እንዳንሆን ይፈልጋል ጳውሎስ። የአጵሎስ ነኝ የኬፋ ነኝ ማለታችን በዘር መከፋፈላችን በነገድ መከፋፈላችን በቤተ ክርስቲያን ውስጥ ሳይቀር ፖለቲካውና ዘሩ ገብቷል። በዚህ ነገር እየተገፋፋን ቅዳሴ ግን አብረን እናስቀድሳለን። እየተጠላላን ቅዳሴውን ግን አብረን በህብረት እናስቀድሳለን። ከነ ክፋታችን እግዚአብሔር ፊት ነን። ስጋውያን ሆናችኋል ማለት ነው። ስለዚህ ከስጋውያን የምንወጣበት ምንድነው? የእግዚአብሔር ቃል መልሳል። ወገኖቼ እኔን የረዳኝ ነገር ይሄን ትምርት ከመማሬ ይሄንን ትምርት ራሴ ከእግዚአብሔር ጋር ከመማሬ በፊት ያለኝ ሁኔታና አሁን ያለኝ ሁኔታ እንዳይደለም
ለምን ያላችሁ እንደሆነ ስጋውያነት ያጠቃይን ስለነበር ስጋውነት አንገ በራሴ ውስጥ የሆነ ለውጥ እንዳላ ያለው ያ ማለት ግን ተለወጥኩ ማለት አይደለም እየተለማመድኩስ ነው ልላችሁ ፈልጌ ስለዚህ በኔ ውስጥ እግዚአብሔርን ስራ ከሰራ በእናንተ ውስጥ የማይሰራበት ምክንያት የለም በሌሎችም ውስጥ የማይሰራበት ምክንያት የለም አንዳንዶቻችሁ ይሄን ሁሉ አልፋችሁ ልትሄዱ ትችላላችሁ እግዚአብሔር ይመስገን እግዚአብሔር ሁሉ ጊዜ ለተለስ ምክንያቱም መስቀሉን ተሸክማችሁ ተከተሉ በኋላ የለተለስ ነው የተባለ በየዕለቱ የራሱ የሆኑ በጀቶች ሳሉ ልክ በየዕለቱ መብላት እንደሚያስፈልገን በየዕለቱ የተመደበ የእግዚአብሔር ቃል በየዕለቱ የተመደበ የእግዚአብሔር ጥበቃ በየዕለቱ የተመደበ የእግዚአብሔር በእኛ ውስጥ ያለው ምሪት በየዕለቱ ያስፈልገናል ለምን በየዕለቱ አይደለም 24 ሰዓት ሰይጣን ዲያብሎስ ለማይተኛ ትላንትና በጸለይ ነው ጸሎት ዛሬ አንድ ነው ዛሬ ራሱ ቀን ከሰማይ በጀት ካልተለቀቀልን ዛሬን መዋል አንችልም ተርበን ነው ምን ነው ግን እግዚአብሔር በጀት በየቀኑ ይመድባል ይለቃል ክብር ለእግዚአብሔር ይሁን በየቀኑ ይመድባልኛ ስለዚህ ምንድነው አሁን ያላችሁ አሁን የሁለተኛ ቆሮንቶስ ምዕራፍ 11 ሐሳብን እናይና እንዴት ያስታረቀን ይሄ ሐሳብ እንዴት ወደ ውስጣችን ሊገባ እንደሚገባው የእግዚአብሔር ቃል በሚናገረው መሰረት እንጓዛለን ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከመሆን ቅንነትና ንጽህና ምናልባት እንዳይለወጥ ቢየፈራለሁ ቃለውት ያሰማል ይበቃል ቃለውት ያሰማል ይወላችሁ ሐሳቡን እንድትይዙልኝ የምፈልገው ሐሳብ እንደው በእግዚአብሔር ቅናት ቀናላችኋለሁ ብሎ ጀመረ ከላይ ከቁጥር 2 ስናየው ለምን እንደው ምትቀናልን ጳውሎስ ብላችሁ ብለን ስንጠይቀው እንደ ንጽህ ድንግል እናንተን ለክርስቶስ ላቀርብ ላንድ ወንድ አጭቻችኋለሁ ልክ ድንግል ለባሏ በቅድስና እንደምትታጭ አንድም ቅድስት ንጹህ የሆነውን ክርስቶስን ለቤተ ክርስቲያን ባል የሚሆነውን ክርስቶስን አስገኝታለች ልክ እንደዛ አይነት ቅድስናና ንጽህና ባለበት ሁኔታ እናንተን ለአንድ ወንድ አጭቻችኋል እናንተን የተባለው እኛንን ማን ቤተ ክርስቲያን ለአንድ ወንድ የተባለው ክርስቶስ ነው ቤተ ክርስቲያን ሙሽሪት ናት ክርስቶስ ሙሽራ ነው ስለዚህ ሙሽራው ሙሽሪትን ሊወስድ ይመጣል መምጣቱ አይቀርም ነገር ግን ወላችሁ አሁን ምን አለ አጭቻችኋለሁ አለና ነገር ግን አለ እባብ በተንኮሉ ሔዋንን እንዳሳታት አለ እባብ በተንኮሉ ሔዋንን ያሳታት ዋናው ፖይንት ምንድነው ያለን እንደሆነ ይወላችሁ ሐሳባችሁ ተበላሽቶ አለ ስለዚህ ሐሳብ ነው ማለት እባብ በተንኮሉ ወይም ሰይጣን ዲያብሎስ ሐሳብ ሰርቶ ነው ይሄን ተመረነው ሐሳብ ሰርቶ ነው የመጣው ሔዋን ጋር ሔዋን የሚጠልበት አይነት ሁኔታን አስቀምጦ ነው የመጣው ስለዚህ በመንፈሱ እንግዲህ ተመልከቱ የረቀቀ መንፈስ አለው በመንፈሱ በእባብ እንደ ሰም ቀልጦ ይላሉ የስነ ፍጥረት የአክሲማሮስ አስተማሪዎች እንደ ሰም ቀልጦ በእባብ ውስጥ መንፈሱን አሳደረና በእባብ አማካይነት መጣ በእባብ አማካይነት መንፈሱ ሲያሳድር የተጠቀመው ሐሳብ ነው ይሄ ሐሳብ ቃልን በማውጣት ነው ዲያብሎስ በዚህ መንገድ ስለመጣ እግዚአብሔር በዚህ መንገድ ሽሮታል
ስለዚህ የዲያብሎስን ሐሳብ የዲያብሎስን ሽንገላ ለመቃወም እንድንችል መንፈሱና ቃሉ ያስፈልገናል። እሱ በመጣበት ሁኔታ ሐሳብ ሰርቶ ነው የመጣው። ስለዚህ የመጀመሪያው ነገር ሐሳባችንን ነው የሚወስደው። ሐሳባችንን ይሰርቃል። ሐሳባችንን ይወስዳል። አንተ በንጹህ ልብ እግዚአብሔር ፊት ጸልያለሁ አስቀድሳለሁ ብለህ ልክ ቤተ ክርስቲያን ፊት ለፊት ስትቆም የሆነ ነገር በፊትህ ላይ ያሳልፋል። ሐሳብን ይወስድና በዛ ነገር ላይ እንድታሰላስል ያደርጋል። ይሄ ብቻ መሰላችሁ እንዴ? በቅድስና ለእግዚአብሔር ክብር ኖራለሁ ትሉና የሆነ ምክር ይመጣል። የእግዚአብሔርን ቅድስና እንድናፈርስ የሚያደርግ ክብር የሆነ እናትና አባታችንን የሚወራረድ ነገር ይመጣና የእግዚአብሔርን ትእዛዝ የምንተላለፍበት ነገር ይመጣና እናትና አባቴንማ እሱማ ይታገሰኛል እናትና አባቴንማ አሳልፌ አልሰጥም እንልና ሐሳብ ሰርቶ ያስቀመጠውን ነገር በሐሳብ ይቀይረዋል። እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ። አሃ መለወጥ አለ ማለት ነው። ጳውሎስ የገባው የተረዳው ነገር አለ ማለት ነው። የተረዳው ጉዳይ አለ ማለት ነው። ሐሳብን የመስረቅ ኃይል ይዞ ነው የሚመጣው። እንዲሁ የስጋ እኮ እንዲሁ ምን ላድርገው እንላለን። ነገር ግን ከዛ ስጋችንን ሊያሸንፍ ከሚችለው በላይ ግን እኛ ውስጥ አለ። አልተጠቀምንበትም። ካልተጠቀምንበት አይሰራም። እግዚአብሔር ለሚጠይቁት ሊጠቀሙ ለሚፈልጉት ነው የሚገልጠው የሚመልሰው። ከእናንተ መካከል አሳልፎ የሚሰጠኝ አለ ሲል ክርስቶስ ሁሉም ጸጥ አለና ዮሐንስ ቀስ ብሎ በደረቱ ተጠጋና አሳልፎ የሚሰጥ ማን ነው ብሎ በምስጢር ነው የጠየቀው። ዮሐንስ ለጠየቀ ተመልሶለታል። ዮሐንስ ለዮሐንስ ብቻ እንደተመለሰ የምታውቁት። በጣም የሚገርማችሁ ወዲያውኑ የምታደርገውን አድርግ ሲለው ይሁዳ ኮሮጆን ይዞ ሲነሳ ሌሎቹ ያሰቡት እህል ወይ ምግብ ሊገዛ የሄደ ነው የመሰላቸው። ዮሐንስ ግን ያውቀ ነበር። ጠየቀ፣ ተመለሰለት። እግዚአብሔር መንፈስ ቅዱስ ሆይ በእኔ ውስጥ እንድትሰራ ፈልጋለሁ ብዬ ካልጠየኩ ሊሰራ አይችልም። ካላመንኩበት ኃይሉ በእኔ ላይ ሊሰራ አይችልም። ስለዚህ ሐሳብ ነው ያለው ማለት ነው። ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ህይወት ነው እያለን ያለው። ስለዚህ ስለ መንፈስ እንድናስብ የሚያረገን በራሱ ራሱን የቻለ የእግዚአብሔር ቃልና መንፈሱ የማይ የተጠባበቁ የሚሄዱ ይዞን የሚሄድ ሐሳብ አለ። አንድ ጥቅስ አይተን ትምህርታችንን እንጠቀልላለን። የምፈልገው ቦታ ላይ አልደረስኩም። ዛሬ እደርሳለሁ ብዬ ነበር፣ አልደረስኩም። ግን ያው ካሁን በኋላ እንግዲህ አንድ ሁለት ሶስት ሳምንት ይፈጅብናል ማለት ነው በቃሉና በመንፈሱ ላይ። እግዚአብሔር ይመስገን፣ ምንም ችግር የለም። እንቀጥላለን። ምንድን ነው እዛ ትዝ ይላችኋል፣ ገና ሲጀምር እግዚአብሔር ስራውን ገና ሲጀምር ኦሪት ዘፍጥረት ላይ ስትገልጡ የመጀመሪያው ክፍል ላይ እግዚአብሔር ሰማይና ምድርን ፈጠረ ይለናል። ከዛ በኋላ ያው በቁጥር አንድና ከዚህ በፊት አይ ቲንክ ተመረነዋል በነገረ ድህነት ላይ በቁጥር ሁለትና በቁጥር ሶስት ውስጥ በጣም ትልቅ የፍጥረት መበላሸት እንዳለ አይተናል። በኦሪት ዘፍጥረት ምዕራፍ አንድ ከቁጥር ሁለት እስከ ቁጥር ሶስት ባለው ሀሳብ ውስጥ የተበላሸ ነገር እንዳለ ያም የመላእክት ፍጥረት በዛ ውስጥ እንዳለና ሰይጣን ዲያብሎስ ወይም ደግሞ ሳጥናኤል የወደቀበት ያ ግርግርና ጥልቁ
ጨለማ ይሆነበት ደስ ማሰኝ ይሆነበት ነገርን እንመለከታለን። ይሄ ሆኖ እንደገና መስራት ጀመረ እግዚአብሔር እንጂ ፍጥረት እኮ ያለቀው ቁጥር 1 እና 2 ላይ ይገርማቸዋል። እግዚአብሔር እንደገና ይሰራው ያበጀው ጀመረ። ምክንያቱም በእግዚአብሔር የእግዚአብሔርን ስራ ሊያስቆም አይችልም ሰይጣን ሊያስቆም አይችልም ምክንያቱም የእግዚአብሔር የምንም እንትን ላይ የሚደርስ ስላልሆነ ማለት ነው። አሁን ተመልከቱ ቁጥር 3 ላይ ምን አለ? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ርጅም ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበር። የእግዚአብሔር መንፈስ ይላል። የማ መንፈስ? የእግዚአብሔር መንፈስ በውሷ ላይ ሰፎ ነበር አለ። አሁን ተመልከቱ፣ አሁን የእግዚአብሔር መንፈስ በመጠባበቅ ላይ ነው። ምን ሊያደርግ? ቃል ሲወጣ ስራ እንዲሰራ። አሁን ቃሉና መንፈሱ ዓለምን በመፍጠር ይሄ ያልነበረውን ዓለም ወደ መኖር ያመጣው በቃሉና በመንፈሱ ነው። እንዴት ከባድ ነገር ነው! እንዴት ኃይለኛ ነገር ነው! ስለዚህ ቃሉና መንፈሱ ለካ ኃይል ይሰራል። በውስጣችን ቢኖር በኃይል ለካ መስራት ይችላል። ያልተጠቀምንበት ያላወቅነው ነገር ቢኖር፣ ያልቻልንበት ያሳወረን ነገር ቢኖር ይሄ ዲያብሎስ። ልክ ብርሃን ይሁን ሲል ብርሃን ሆነ። ቁጭ ያደርጓል መንፈስ ቅዱስ። ስለዚህ ቃሉና መንፈሱ በአንድ ላይ በመስራት ዓለምን ካለመኖር ወደ መኖር ነው ያመጡት። እንዴት አወቅ ያላችሁኝ እንደሆነ መዝሙር 33ን ልጋብዛችሁ። መዝሙር 33 መዝሙር 33 በቅንፍ ነው 33 አሁን በቅንፍ ነው ብዙ ጊዜ ስናገር የምናገረው ወይም ደግሞ 32 በቅንፍ 33 ለማለት ነው። ቁጥር 6 ላይ በእግዚአብሔር ቃል ሰማዮች ጸኑ ይላል። በማን ቃል? በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቶቻቸው ሁሉ በአፉ እስትንፋስ። መንፈስ ቅዱስ ነው እስትንፋስ። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቶቻቸው ሁሉ በአፉ እስትንፋስ። ስለዚህ ቃሉና መንፈሱ በአንድነት የሚሰሩ ናቸው፣ የማይለያዩ ናቸው። እግዚአብሔር የሚሰራው በመንፈሱና በቃሉ ነው ወገኖቼ፣ በመንፈሱና በቃሉ ነው። አሚገርም ቶሎ ብዬ አንድ ጥቅስ ላሳያችሁ። ማርቆስን አንድ ጊዜ እዩልኝ። ማርቆስ 12 ማርቆስ 12 ቁጥር 24 አካባቢ እዩልኝ። መጽሐፍን ስታላችሁ የሚለው ነው። እስኪ አንብቢው። ማርቆስ 12:24 ኢየሱስም መልሶ እንዲህ አላቸው፣ መጽሐፍንና እግዚአብሔርን ኃይል አታውቁምና ስለዚህ የምትስቱ አይደለምን? ከሙታንስ ሲነሱ በሰማያት እንዳሉ መላእክትን አሉ እንጂ አያገቡም አይጋቡም። ቃለ ሕይወት ያሰማል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ሐሳብ ያመጣበት ዋናው ነጥቡ ምንድነው? ሰዱቃውያን ጥያቄ ጠየቁት። ሰዱቃውያን ማለት በትንሳኤ ሙታን የማያምኑ ናቸው። እነዚህ የማያምኑ ሰዎች በትንሳኤ ጊዜ የሚሆነውን ነገር ይጠይቁታል። ልባቸው ለዛ ነገር የተዘጋጀ አይደለም። አንድ ሁለተኛ እናውቃለን የሚሉትን ነገር እንኳን መጽሐፍትን እንኳን የሚያውቁና የሚረዱ አልነበሩ። ስለዚህ ጌታችንን ጠየቁት። ጌታ ሆይ ሰባት ባሎች ነበሯት፣ ሰባቱም ሞቱ። በትንሳኤ ጊዜ የትኛው ነው የሚያገባት የሚል ጥያቄ ነው የጠየቁት። በመጀመሪያ በትንሳኤ አያምኑም እኮ እነዚህ ሰዎች፣ ሀሳባቸው የተበላሸ ስለሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስ
መጽሐፍትንና አለ የእግዚአብሔርን ኃይል አታውቁም። ምንና ምንን ሁለት ነገር ነው የተጠቀሰው? መጽሐፍትንና የእግዚአብሔርን ኃይል። መጽሐፍት ሲል ቃሉን ማለት ነው። የእግዚአብሔርን ቃል አታውቁም አላቸው። ሁለተኛ ደግሞ የእግዚአብሔርን ኃይል አታውቁም። መጽሐፍትን የእግዚአብሔርን ኃይል አታውቁም። የእግዚአብሔር ኃይል ያለው መንፈስ ቅዱስን ለምን? በዛ በሐዋርያት ሥራ ላይ የተገለጠው መንፈስ ቅዱስ አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያርግ ኃይልን እስክትለብሱ ድረስ በኢየሩሳሌም ቆዩ ነው ያላቸው። ያ ኃይል መንፈስ ቅዱስ ነው። ስለዚህ የእግዚአብሔር ኃይል የተባለው እዚህ ጋር መንፈስ ቅዱስ ነው። መጽሐፍትንና መንፈስን አታውቁም ነው ያላቸው። ስለዚህ ይሄ ጉዳይ ስለማታውቁ ይሄ ጉዳይ አይገባችሁም። ብታውቁ ኖሮ በትንሣኤ ሙታን ጊዜ ማግባትና መጋባት የለም ነበር። ይሄን ትረዱ ነበር። ጥያቄ ብላችሁ ማታመጡ ነበር። በመጀመሪያ ልባችሁ ስቷል። አሃ ለከ እግዚአብሔርን ሐሳብ ማወቅ ይቻላል በቃሉና በመንፈሱ። እግዚአብሔር ስሙ የተመሰገነ። ማወቅ እየቻለን መረዳት እየቻለን መኖር እየቻለን እንዳልሆነ ነገር ነው የምንኖረው። ይቻላል ወገኖቼ። እግዚአብሔር በቃሉ ታማኝና እውነተኛ ነው። እንችላለን። የማንችልበት ምክንያት የለም። ስለ ስጋ ማሰብ ከተባለ ሐሳባችን እንዲቀየር ነው እግዚአብሔር የሚፈልገው። እስኪ እንስጠው ለእግዚአብሔር ደግሞ ጊዜ እንስጠው። እሺ ሁለት ጥቅሶችን ኮምፔር እንድታረጉልኝ ሰጣችሁና በሚቀጥለው ሳምንት በእነሱ እንጀምራለን። ቆላሴስ ምዕራፍ 3 ቁጥር 16 ላይ እሱን ትይዙልኝ አላችሁ። ቆላሴስ ምዕራፍ 3 ቁጥር 16 የሚቀጥለው አንደኛ ቆላሴስ 3 16 ነው የሰጠኋችሁ። ኤፌሶን ምዕራፍ 5ን ትመለከቱልኛላችሁ። ኤፌሶን ምዕራፍ 5 ቁጥር ከ16 እስከ መጨረሻው እስከ ቁጥር 26 እነዚህም ሁለቱን ሐሳቦች ታነጻጽሩልኛላችሁ እና ምን እንደተረዳችሁ እስኪ እንደው ብትነግሩኝ በጣም ደስ ይለኛል። ከዛ ከዲስከሽን እንጀምር እስኪ የሚቀጥለው ሳምንት የመጀመሪያውን 15 ደቂቃ ከዚህ ዲስከሽን እንጀምራለን። ስለ ቃሉና መንፈሱ ስላለው ምሪት እንቀጥላለን ማለት ነው። እሺ ለዛሬ በቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን።